ሞደርን ፔሬዲክተብል ዘመናዊ ጊዜያዊ ሰንጠረዥ። ሞደርን ፔሬዲክተብል ላው ስቴትስ if elements are arranged in order of increasing atomic numbers, elements having similar properties will fall in the same column. ዘመናዊ ፔሪዮዲክ ሎው ኤሌመንቶች በአቶሚክ ነምበር ቅደም ተከተል ቢደረደሩ ተመሳሳይ ጸባይ ያላቸው ኤሌመንቶች በአንድ ኮለም ወይም በአንድ ቡድን ላይ ይሆናሉ ማለት ነው። ምክንያቱም ዘመናዊ ፔሪዮዲክ ቴብል ወይም ዘመናዊ ፔሪዮዲክ ቴብል ላይ ኤሌመንቶች የተደረደሩት በአቶሚክ ነምበር ነው። ከዚህ በፊት እንደነበረው መንደሌቭ እና ሌሎች ላይ በአቶሚክ ማስ ነው። ኤሌመንቶችን በአቶሚክ ነምበር ዘመናዊ ጊዜያዊ ሰንጠረዥ ላይ ማስቀመጡ ከዚህ በፊት በመንደሌቭ ጊዜ የነበሩ ደካማ ጎኖችን ይቀርፋል። ለምሳሌ አንድ ኤሌመንት አይሶቶፕ ሊኖረው ይችላል። አይሶቶፕ ማለት እንግዲህ አንድ ኤሌመንት በተለያየ ማስ ሲገኝ የተለያየ ማስ እና ኒውትሮን ነምበር ሲኖረው። ሌላ ደግሞ ኤሌመንቶችን በአቶሚክ ማስ መንደሌቭ ሲደረደር ትልቅ ማስ የነበረው ቀደም ብሎ ተቀምጧል። ለምሳሌ ፖታሲየም እና አርገንን እንዳየነው ማለት ነው። ስለዚህ ይሄ እንዳይሆን ሞደርን ፔሪዮዲክ ቴብል ላይ በአቶሚክ ነምበራቸው ነው። በአቶሚክ ነምበር እንግዲህ እያንዳንዱ ኤሌመንት የራሱ የሆነ አቶሚክ ነምበር ይኖራል። አንድ ኤሌመንት ሁለት አቶሚክ ነምበር አይኖረው ወይም አንድ አቶሚክ ነምበር ሁለት የተለያዩ ኤሌመንቶችን ስለማይወክል ኤሌመንቶችን በአቶሚክ ነምበር ማስቀመጡ የተሻለ ሆኖ ተገኝቷል። አሁን ይሄ ፔሪዮዲክ ቴብል ላይ ብንመለከት ኤሌመንቶቹ በአቶሚክ ነምበራቸው ቅደም ተከተል ነው የተቀመጡት። ለምሳሌ ሃይድሮጂን አቶሚክ ነምበር 1 ነው እዚህ ጋር የሚታዩት። ሌላ ሄሊየም 2 ነው። ከዛ ወረድ ብሎ ሊቲየም 3 በርሊየም 4 እያለ በአቶሚክ ነምበራቸው አስቀምጧቸዋል። ስለዚህ ይሄ የሆነው እያንዳንዱ ኤሌመንት የራሱ የሆነ አቶሚክ ነምበር አለው። በአጠቃላይ አቶሚክ ነምበር የኤሌመንቶቹ መገለጫ ባህሪ ስለሆነ በአቶሚክ ነምበር ማስቀመጡ የተሻለ ሆኖ ተገኝቷል ማለት ነው። እነዚህ ኤሌመንቶች በአቶሚክ ነምበራቸው ቅደም ተከተል ሲቀመጡ ተመሳሳይ ጸባይ ያላቸው በአንድ ግሩፕ ላይ ይሆናሉ ወይ በአንድ ኮለም ወይ በአንድ ፋሚሊ ይሆናሉ ማለት። ይሄ ቨርቲካል ላይን ግሩፕ ወይም ኮለም ይባላል። ስለዚህ እዚ ላይ ለምሳሌ ሊቲየም እና ሶዲየም፣ ፖታሲየም፣ ራቢዲየም፣ ሴዚየም እና ፍራንሲየም ይባሉ አሁን በአንድ ግሩፕ ላይ ያሉት ተመሳሳይ ጸባይ አላቸው። ስለዚህ ይሄ ለው ምንድነው ነገረን ኤሌመንቶች በአቶሚክ ነምበር ቅደም ተከተል ሲቀመጡ ተመሳሳይ ጸባይ ያላቸው ኤሌመንቶች በአንድ ግሩፕ ይሆናሉ ይላል። ይሄ ነው የሞደርን ፔሪዮዲክ ክላሲፊኬሽን ኦፍ ኤሌመንት መሰረቱ። ስትራክቸር ኦፍ ሞደርን ፔሪዮዲክ ቴብል የዘመናዊ ጊዜያዊ ሰንጠረዥ መዋቅር። ዘመናዊ ጊዜያዊ ሰንጠረዦች በሁለት መዋቅሮች የተከፈሉ ናቸው። አንደኛው ቨርቲካል ወይም ግሩፕ የሚባል ነው። ሁለተኛ ወደ ጎን ሆሪዞንታሊ ፔሪድ ይባላል። ሆሪዞንታሊ ወደ ጎን ያሉትን ፔሪድ ስንል ሆሪዞንታል ሮስ ወይም አግድም መስመሮች፣ ይሄ አንድ መስመር ነው፣ ይሄኛው ሁለተኛ መስመር ነው፣ ይሄኛ ሶስተኛ መስመር ነው፣ ይሄ አራት ያለ እስከ ሰባት ይሄዳል ማለት ነው። ቨርቲካሎች ደግሞ ግሩፕስ ይባላሉ ወይ ግሩፖች ይባላሉ። ቨርቲካል ኮለም ቨርቲካል፣ እነዚህ ቨርቲካል ግሩፕስ ይባላሉ። እነዚህ ናቸው በእነዚህ በግሩፕ እና በፔሪዮድ የተዋቀረ ነው ዘመናዊ ፔሪዮዲክ ቴብል። ዘመናዊ ፔሪዮዲክ ቴብል ሰባት ፔሪዮዶች አሉት። አንድ ፔሪዮድ ማለት ሆሪዞንታል ላይን ነው ብለናል። ሆሪዞንታል ላይን ማለት ለምሳሌ አንድ፣ ይሄ አንድ ፔሪዮድ ነው። ይሄኛው ከሊቲየም ጀምሮ እስከ ኒየን ሁለተኛ ፔሪዮድ ነው። ይሄ 3፣ ይሄ 4፣ 5፣ 6፣ 7 እያለ ይሄዳል። እያንዳንዱ ፔሪዮድ ስንት ኤሌመንቶች አሉት ብንል አንደኛው ፔሪዮድ
ሁለት ኤሌመንቶች አሉት። አግድም መስመር ነው። ፔሪዮዲክ ቴብል ላይ ያለ ሆሪዞንታል መስመር ፔሪዮድ ይባላል። አንደኛ ፔሪዮድ ላይ ሃይድሮጂን እና ሄሊየም ሁለት ኤሌመንቶች ናቸው። ሁለተኛ ፔሪዮድ ሊቲየም እና በርሊየም፣ ቦሮን፣ ካርበን፣ ኒየን፣ ኦክሲጅን እያለ ስምንት ኤሌመንቶች ይኖራሉ። ሶስተኛው እንደዚሁ ስምንት ኤሌመንቶች ይኖራሉ። አራተኛው ከፖታሲየም ጀምሮ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 እያለ እነዚህ 18 ኤሌመንቶች አሉት። ፔሪድ 4 እና ፔሪድ 5። ነገር ግን ፔሪድ 6 32 ኤሌመንቶች አሉት። 32 ኤሌመንቶች አሉት ፔሪድ 6። ይሄ እንዴት ነው የሚቆጠረው? ከሴዚየም ጀምሮ 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 ፕሎዚ ሲደርስ እስከዚህ ያሉት 18 ኤሌመንቶች ብቻ ናቸው። ከዚህ ላንታናይድ የሚባሉ አሉ። እዚህ ጋር በፒንክ ከለር የተጻፈውን እዩት። ላንታናይድ ኤልኤ ማለት እነዚህ ነው የሚወክለው። ስለዚህ ይሄን ፔሪድ ስድስተኛን ፔሪድ እንደጨረስን ይሄኛውን እነዚህን ኤሌመንቶችን ነው የምንቆጥራቸው። ቀጥታ በአንድ መስመር እንዳሉ አድርገን ነው የምናስበው። ለዚያ ነው 32 የሆኑት። ይሄኛው 18 ከሆነ 19 20 21 22 23 24 25 26 27 28 29 30 31 32 ይለ። ሰባተኛው ኢንኮምፕሊት ነው። ከ23 በላይ ነው። ግን አሁን የሚጠኑ ኤሌመንቶች በዚህኛው ፔሪድ ላይ ነው የሚደለደሉት። ለምሳሌ ከፍራንሲየም ጀምሮ 1 2 3 4 5 6 7 8 9 10 11 12 13 14 15 ይላል። ከዚያ ወደ አክታናይድ ሲመጣል ወደዚህ ማለት ነው። ከዚህ እዚህ ጋር እንደደረስን ወደዚህኛው ነው የምንመጣው። ወደ 28 የሚሆኑ ኤሌመንቶች አሁንም አሉ። ስለዚህ ሌላ አዲስ ከተገኘ በዚህኛው ፔሪድ ላይ ሆሪዞንታል መስመር ላይ ነው የሚቀመጠው። ለዚያ ነው ፔሪድ 6 32 ኤሌመንቶች አሉት፣ ፔሪድ 7 ኢንኮምፕሊት ነው የምንለው። ልክ ይሄኛውን መስመር ቆጥረን እንደጨረስን ላንታናይዶችን ቀጥለን እንቆጥራለን። እነዚህን ማለት ነው። ሰባተኛ ፔሪድ ቆጥረን እንደጨረስን አክቲናይድስ እንቀጥላለን። እነዚህ ስለዚህ ይሄ ኤፍ ብሎክ ሆኖ የመጀመሪያ መስመር የሚባለው ይሄ ነው ላንታናይድስ። ይሄኛውም ኤፍ ብሎክ ሆኖ ሁለተኛ ፔሪድ ይሄ ነው። ስለዚህ በዚህ መልኩ ነው ፔሪዶች ስድስተኛ ፔሪድ 32 ኤሌመንት አለው፣ ሰባተኛ ኢንኮምፕሊት ነው የምንለው። በሁሉም ኤሌመንቶች በአንድ ተመሳሳይ ፔሪድ ያሉት ለምሳሌ አሁን ሃይድሮጂን እና ሄሊየምን ብንወስድ ከሊቲየም ጀምሮ እስከ ኒየን ያሉት በተመሳሳይ ፔሪድ ያላቸው ኤሌመንቶች ኤሌክትሮናቸው ተመሳሳይ ሼል ላይ ነው የሚሞላው። ለምሳሌ አሁን ሃይድሮጂን እና የሄሊየም ኤሌክትሮን ብናይ አንድ ተመሳሳይ ሼል ላይ ነው የሚገኘው። ከሊቲየም ጀምሮ እስከ ኒየን ያሉት ኤሌመንት ኤሌክትሮናቸው በአንድ ሼል ነው። ከሶዲየም ጀምሮ እስከ አርገን ያላቸው ኤሌመንቶች በተመሳሳይ ሼል ነው ማለት። በአጠቃላይ በአንድ ፔሪድ ወይም አንድ ሆሪዞንታል መስመር ላይ ያሉት የኤሌመንቶች ኤሌክትሮን በተመሳሳይ ሼል ላይ ይሆናል። ለምሳሌ አሁን ሃይድሮጂን እና ሄሊየምን እንመለከት። አንድ ፔሪድ ላይ ነው ያሉት። አንደኛ ፔሪድ ላይ ነው ያሉት። ለምሳሌ ኤሌክትሮ ኮንፊግሬሽናቸውን ብንሰራ ሃይድሮጂን አቶሚክ ነምበር አንድ ስለሆነ ኤሌክትሮኑም አንድ ነው። ስለዚህ የመጀመሪያ ኬ ሼል ላይ ነው የሚሆነው። የሂሊየም አቶሚክ ነምበር ሁለት ነው። እዚህ ጋር እንደምታዩት ኤሌክትሮ ኮንፊግሬሽን ብንሰራ ሁለት እዚህ ኬ ሼል ላይ ሆነ። ምክንያቱም ኬ ከዚህ በፊት እንዳየነው ሁለት ኤሌክትሮን ብቻ ነው መያዝ የሚችለው። ኤል እስከ ስምንት ይይዛል፣ ኤም እስከ ስምንት ይይዛል እያለ ይሄዳል። ስለዚህ ሁለት ኤሌክትሮን ስላለው ኬ እስከ ሁለት መያዝ ስለሚችል ሁለት ኤሌክትሮኖቹ ኬ ሼል ላይ ይሆናል። በአጠቃላይ በተመሳሳይ ፔሪድ ያሉት ኤሌመንቶች ኤሌክትሮን ኮንፊግሬሽናቸው ሲሰራ ኤሌክትሮናቸው በተመሳሳይ ሼል ላይ ይሆናል። አሁን ሊቲየምን ብንመለከት አቶም ነምበሩ ሶስት ነው። ነምበር ኦፍ ኤሌክትሮን ሶስት ነው። ኤሌክትሮ ኮንፊግሬሽን ሲሰራ ሁለት አንድ ኬ እስከ ሁለት ኤሌክትሮን የሚያዙ የሚችለው ከሁለት በላይ ሲሆን ወደ ትልቁ ሼል ላይ እናስቀምጣለን። ሼል ኤሌክትሮን የሚሽከረከርበት ዛቢያ ነው። ስለዚህ ይህ አሁን በርሊየምን ብንመለከት አራት አቶሚክ ነምበር ነው፣ ኤሌክትሮንም አራት ነው።
ኬ ላይ ሁለት እናስቀምጣለን። ኬ ከሁለት በላይ መያዝ አይችልም። የተረፈውን ኤሌክትሮን ኤል ሼል ላይ እናስቀምጣለን። ስለዚህ አሁን እነዚህ ሁለቱ ኤሌመንቶች አንድ ፔሬድ ላይ ናቸው። ኤሌክትሮናቸውም ተመሳሳይ ሼል ላይ ነው የሚያርፈው። አሁን ሶስተኛ ከሶስተኛ ፔሬድ ብናይ ሶዲየም፣ ማግኒዚየም፣ አልቡሚየም እያሉ በአንድ ፔሬድ ናቸው። አሁን ሶዲየም 11 ኤሌክትሮን አለው። ሁለቱን ኬ ላይ እናስቀምጣለን። ኬ ከሁለት በላይ ስለማይዝ ስምንት ኤል ላይ ኤል ከስምንት በላይ አይዝም። ሁለት ስደመር ስምንት አስር። የተረፈውን ኤሌክትሮን ኤም ላይ እናስቀምጣለን። ማግኒዚየም 12 ኤሌክትሮን አለው። ሁለት ኬ ላይ ስምንት ኤል ላይ አሁን ሁለት ስደመር ስምንት አስር። የተረፈውን ሁለት ኤሌክትሮን ኤም ላይ እናስቀምጣለን። በአጠቃላይ ተመሳሳይ ፔሬድ ላይ ያሉት ኤሌመንቶች ኤሌክትሮናቸው ተመሳሳይ ሼል ላይ ነው የሚሆነው። ሃይድሮጂንና ሂሊየም አንድ ፔሬድ ናቸው፣ ኤሌክትሮናቸው ከሼል ላይ ይሆናል። ሊቲየምና በርሊየም አንድ ፔሬድ ናቸው፣ ኤሌክትሮናቸው ቫለንስ ኤሌክትሮናቸው ኤል ላይ ሆነ ማለት ነው። ሶዲየምና ማግኒዚየም አንድ ፔሬድ ላይ ናቸው፣ ቫለንስ ኤሌክትሮናቸው መጨረሻ ቫለንስ ኤሌክትሮናቸው ኤም ላይ ነው ማለት ነው። ቫለንስ ኤሌክትሮን የምንለው ሼሉ መጨረሻ ላይ አውተር ሼል ላይ ያለው። አሁን ለምሳሌ ሃይድሮጂንና ሂሊየም ያላቸው ኤሌክትሮን ኬ ላይ ስለሆነ አውተር ሼላቸው ራሱ ይሄ ኬ ሼል ነው ማለት ነው። ለሊቲየምና ለበርሊየም ይሄኛው ኤል ሼል ነው። አውተር ኤሌክትሮኑ ቫለንስ ኤሌክትሮኑ ወይም አውተር ኤሌክትሮኑ ለሊቲየም አንድ ለበርሊየም ሁለት፣ ግን በተመሳሳይ ሼል ላይ ኤል ላይ ናቸው። ማግኒዚየም እና ሶዲየምም ኤሌክትሮናቸው ቫለንስ ኤሌክትሮናቸው አንድ እና ሁለት ኤም ላይ ነው ማለት ነው። ስለዚህ ከዚህ የምንረዳ ምንድን ነው? ተመሳሳይ ፔሬድ ላይ ያሉት ኤሌክትሮናቸው ተመሳሳይ ሼል ላይ ይሆናል። ዘመናዊ ፔሬዲክ ቴብል በአስራ ስምንት ግሩፕ እና ሰባት ፔሬድ የተዋቀረ ነው። እነዚህ ግሩፖች ኤ እና ቢ ተብሎ ይከፈላሉ። ኤ ግሩፕ ላይ ያሉት ኤሌመንቶች ኤስ እና ፒ ብሎክ የሚባሉ አሉ። ይሄኛ በስተግራ በኩል ያሉት ኤስ ብሎክ ይባላሉ፣ በስተቀኝ በኩል ያሉት ፒ ብሎክ ይባላሉ። ነገር ግን ሁለቱም ኤ ሪፕሬዘንታቲቭ ኤሌመንትስ ነው የሚባሉት። መካከል ላይ የሚገኙት ቢ ግሩፕ ወይም ትራንዚሽናል ኤሌመንትስ ይባላሉ፣ ወይም ዲ ብሎክ ኤሌመንት ይባላል። እንደዛ የተባሉበት ምክንያት የመጀመሪያዎቹ ሪፕሬዘንታቲቭ ኤሌመንት ኤስ ብሎክ የተባሉት ኤሌክትሮናቸው ቫለንስ ኤሌክትሮናቸው ኤስ ላይ ኤስ ሼል ላይ ስለሚሆን ነው። ፒ ብሎክ ኤሌመንት የሚባሉት ቫለንስ ኤሌክትሮናቸው ፒ ላይ ስለሚሆን ነው። ዲ ብሎክ ወይም ትራንዚሽናል ኤሌመንት የተባሉበት ምክንያት ቫለንስ ኤሌክትሮናቸው ዲ ሼል ላይ ስለሚሆን ነው። ከዚህ በፊት ኬ ሼል፣ ኤል ሼል፣ ኤም ሼል ተባብለን ተማምረናል። እንደዛ ሁሉ ሌላ ደግሞ ኤስ ፒ ዲ የሚባሉ ሼሎች አሉ። እነሱን ከዚህ ትምህርት ቀጥሎ እንማራለን። ለዚያ ነው በየብሎኩ የተከፋፈሉት ኤስ ብሎክ፣ ፒ ብሎክ እና ዲ ብሎክ። ኤስ እና ፒ ብሎኮች ሪፕሬዘንታቲቭ ኤሌመንት ይባላሉ። ዲ ብሎክ ደግሞ ትራንዚሽናል ኤሌመንት ይባላል። ስለዚህ እነዚህ ግሩፖች የራሳቸው የሆነ ስም አላቸው። ኤ ዋን የራሱ የሆነ ስም አለው፣ ኤ ቱ የራሱ የሆነ ስም አለው እያለ እነዚህ አስራ ስምንቶቹም የራሳቸው የሆነ የግሩፕ ወይም የቡድን ስም አላቸው። የመጀመሪያ ኤ ዋን ወይም ኤ ዋን የሚባሉት አልካሊ ሜታልስ ይባላሉ። ሁለተኛን አልካላይን ኤርዝ ሜታል ይባላሉ። ሶስተኛ ቦሮን ፋሚሊ፣ ካርበን ፋሚሊ፣ ናይትሮጂን ፋሚሊ፣ ኦክሲጂን ፋሚሊ፣ ሃሎጂንስ እና ኖብል ጋስ ወይም ኢነርት ጋስ ተብሎ ስም ተሰጣቸውን። በዚህ በግሩፕ የየራሳቸው የሆነ ወይም እያንዳንዱ ግሩፕ የየራሱ የሆነ የቡድን ስም አለው። ካርበን ፋሚሊ የተባለበት የመጀመሪያው ኤሌመንት ካርበን ስለሆነ፣ ቦሮን የተባለበት እንደዚሁ ቦሮን፣ ናይትሮጂን ፋሚሊ የተባለበት የመጀመሪያው ኤሌመንት ናይትሮጂን ስለሆነ ነው። ግሩፑ ላይ ከላይ ያለው ኤሌመንት
የመጀመሪያው እነዚህ የመጀመሪያ ግሩፖች ናቸው አልካሊ ሜታልስ የሚባሉት። ሁለተኛ አልካላይን ኤርዝ። ሶስት ይሄ ቦሮን ፋሚሊ የሚባሉ የመጀመሪያ ቦሮን ስለሆነ ካርበን ፋሚሊ የመጀመሪያው ካርበን፣ ናይትሮጂን ፋሚሊ፣ ኦክሲጂን ፋሚሊ። እነዚህ በአጠቃላይ ሃሎጂንስ ይባላሉ። ሌላው ደግሞ ኢነርስ ጋስ ይባላሉ፣ ኢነርት ወይም ኖብል ጋስ ይባላሉ። በዚህ መልኩ ዘመናዊ ጊዜያዊ ሰንጠረዥ ተዋቅሯል ማለት ነው።